የብሔራዊ ምርጫ ቦርድ የስድስተኛውን ሀገራዊ ምርጫ ዋና ዋና ተግባራት የሚከወኑበት ጊዜና የኮሮና ቫይረስ የጥንቃቄ እርምጃዎችን አስመልክቶ ከፖለቲካ ፓርቲዎች ጋር በነበረው የውይይት መድረክ ከኮቪድ-19 በተጨማሪ የጸጥታ ሁኔታና ልዩ ልዩ ጉዳዮች ተነስተዋል። ከምርጫው ጋር በተያያዘ ሊያጋጥም የሚችልን የጸጥታ ችግር በተመለከተም ቦርዱ መረጃዎችን ቀድሞ ለማግኘትና ተገቢ መፍትሄዎችን ለመስጠት የተለየ አሰራርን እየዘረጋ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። ራሱ ምርጫ ቦርድ ከዚህ ወደፊት በሚያደርገው የምርጫ እንቅስቃሴ ላይ ቀድሞ እዚህ ቦታዎች ላይ እንዲህ አይነት ችግር ሊያጋጥም ይችላል ብሎ ሊተነብይ የሚችልበትና የሚያደርጋቸውን የሰዎችም ሆነ የእቃ እንቅስቃሴ በዛ መሰረት ሊያደርግ የሚችልበት ለቀድሞ ለመከላከልም እርምጃም እንዲወሰድ ለመንግስት መረጃ ለመስጠት የሚያስችለው የራሱ ዴታቤዝ ኖሮት አገሩን በሙሉ ማፕ የሚያደርግበት ሲስተም ለመፍጠር ነው እየሞከረ ያለው። ቦርዱ የሚዘረጋው አሰራር መደበኛውን የጸጥታ ሂደትና የህግ አሰራር የሚተካ ሳይሆን ችግሮችን በውይይት ለመፍታት የሚጠር መረጃዎችን ለሚመለከታቸው ሁሉ በማድረስና በሌላ የመንግስት መዋቅር የሚፈቱትን ደግሞ ለሚመለከተው አካል በማሻገር ላይ የሚያተኩር መሆኑን ሰብሳቢው አንስተዋል። መደበኛው የህግ አሰራር ወይም ፎርማል የሆነውን የሎ ኢንፎርስመንት ስራ የሚተካ ነገር መሆን ስለሌለበት አክተሮቹ የሚሳተፉትም ደግሞ በአካባቢያዊ ሁኔታ ግጭትን ለመፍታት የሚያስችሉ ስለሆኑ ጉዳዮችን እዛው በውይይት ወደ መፍታት እና በድርድር ነገሮችን በቀላሉ መፍታት የሚቻል ሲሆን ያንን ወደ መፍታት ሊሄዱ ይችላሉ። ግን ከፍ ወዳለ ወደ የህግ ኢንተርቬንሽን ያስፈልገዋል በሚባልበት ጊዜ ደግሞ ወደዛም ይመሩታል ማለት ነው። ወደ ምርጫ ቦርድም ሊመሩት ይችላሉ። በውይይት መድረኩ ላይ የተሳተፉ የፖለቲካ ፓርቲ አመራሮች ደግሞ የጸጥታ ጉዳይ ለቦርዱ ብቻ የሚተው ሳይሆን ገዢው ብልጽግና ፓርቲን ጨምሮ ሁሉም የፖለቲካ ኃይሎች ሊወያዩበት የሚገባ የህዝብንም ትብብር የሚጠይቅ ነው ይላሉ። ቁጭ ብሎ ሁሉም በተለይም ሰፊ የህዝብ ድጋፍ ያላቸው የፖለቲካ ኃይሎች መደራደር፣ መነጋገር፣ መመካከር አለባቸው። በሀቅ ዝም ብሎ የለበጣ እኔ እንትን ስላለኝ እዚህ እንትን አደርጋለሁ፣ በዚህ ይጋፋለሁ፣ በዚህ እንትን አደርጋለሁ የሚለው ምንድን ነው? የአዙርት የፖለቲካ አዙርት ጨዋታ የትም ያደርሰን። በተለይ በቅስቀሳ ወቅት እኔን ምረጡ በሚደረግበት ወቅት በዚህ ደጅ አትለፍ፣ በዛ ደጅ አትምጣ፣ ይሄ እኔ ክልል ነው፣ ይሄ አንተ አይደለም፣ ከዚህ መለስ፣ ተመለስ፣ ውጣ የሚባል አጠቃላይ አካሄድ በምርጫ ስርዓት አይሰራም። ስለዚህ የጸጥታ ክፍሉ ከምንም በላይ ከፖለቲካ ፓርቲዎች ጋር ሆኖ ይህንን መቆጣጠር፣ መከታተልና ወደ ተግባር መቀየር አለበት። ገዢው የብልጽግና ፓርቲ በበኩሉ የሚስተዋሉ የጸጥታ ችግሮችን በሂደት ለመፍታት ሰፊ ጥረት እያደረገ መሆኑን አስታውቋል። የደህንነት ስጋቶች አሉ፣ የጸጥታ ችግሮች አሉ። እነዚህ የጸጥታ ችግሮች ከጊዜ ወደ ጊዜ መንግስት በልዩ ትኩረት እየሰራ እያሻሻለ የሚሄድ ይሆናል። ስለዚህ የደህንነትና የጸጥታ ስጋቱ ሙሉ በሙሉ እስኪቀረፍ ድረስ ከመጠበቅ ይልቅ በአንድ በኩል ለምርጫ አስፈላጊውን ዝግጅት ማድረግ፣ በሌላ በኩል ደግሞ ምርጫውን ሊያውኩና በውጤታማነት እንዳይጠናቀቅ ሊያደርጉ የሚችሉ የደህንነት ስጋቶችን ከሚመለከታቸው አካላት ጋር በመሆን እየቀረፉ እያስተካከሉ መሄድና የምርጫ ዝግጅቱ ሲጠናቀቅ የደህንነት ሁኔታን የጸጥታ ሁኔታን ማስከበሩም በዚያው መንገድ እየተሻሻለ ይሄዳል የሚል እምነት አለኝ። ከዚህ ባለፈ ግን ሰላማዊና ሰላማዊ ያልሆኑ የትግል አማራጮችን አቀላቅሎ ለመጠቀም የሚሰሩ በህዝብ ደህንነት ላይም ስጋት የሚፈጥሩትን ሁሉ በህጋዊ መልኩ መጠየቅ የመንግስት ኃላፊነት ነው ተብሏል። የተፎካካሪ ፖለቲካ ፓርቲዎች የታሰሩት ሙሉ በሙሉ የፖለቲካ ፓርቲ አባል ስለሆኑ ነው፣ የተለየ ሀሳብ ስለሚያራምዱ ነው የሚለው ነገር ብዙም ተቀባይነት የለውም። በአንድ ወይም በሌላ መንገድ ከወንጀል ጋር የመሳተፍ ቀጥታ ደረቅ ወንጀሎች ጭምር ውስጥ የመሳተፍ ነገር የሚታይ ከሆነ መንግስት የህግ የበላይነትን ለማስከበር መገደዱ አይቀርም ማለት ነው። የፖለቲካ ተግባርና በሂደቱ የሚመጡ ነገሮች እንዳለው ሆኖ ህብረተሰቡ ሊተገብራቸው የተገቡ ናቸው የተባሉ ጉዳዮችም ተነስተዋል። ህዝቡ እኔ አደራ የሚለው አንድ ወደ እርስ በርስ ግጭት እንዳይገባ፣ ወደ ማህበረሰብ ግጭት እንዳይገባ አደራ ላለሁ። እሱ አይጠቅመው እንትኑም አይደለም። ሁለተኛ ደግሞ ጥሩ የሚሰሩ የፖለቲካ ኃይሎች ጥሩ ሰራችሁ ብሎ በቂ ድጋፍ ማድረግ በህዝብ ምክንያት አይሆን። የህዝብ ደምና ወደ ህዝብ ደምና እንባ መነገድ የሚፈልገውን ደግሞ ይበቃሃል፣ ከዚህ በላይ ይበቃሃል ማለት መቻል አለበት። ብሔራዊ ምርጫ ቦርድ በፓርቲዎቹ በሚነሳ የጸጥታ ጉዳይ ላይ የሚጋራው ነገር እንዳለ አንስቶ ተጨባጭ የሆኑ መረጃዎች ላይ በመመስረት ከመንግስት ጋር እየተነጋገረ እንደሚሰራ የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል። ሪሊ ኮማንድ ፖስት የት ነው ያለው?
በምክንያት ነው ያለው? የት ጊዜ ነው ልናቆመው የምንችለው? ሁኔታው ሊሻሻል የሚችለው መቼ ነው? ይሄኛው ሁኔታ ደግሞ ሰላማዊ ነው የሚባለው ነገር ላይ ምን አይነት የህግ አጠባበቅ እንጠቀማለን የሚለውን ከመንግስት ጋር ተነጋግረን እናንተም ተሳትፋችሁበት ማለት ነው ግልጽ የሆነ የሴኩሪቲ ፕላን ኦፕሬሽኑን ሎጂስቲክስን ሰላማዊ የሚያደርግ እናንተም ጥያቄያችሁን አቅርባችሁ መንግስትም ያለውን አቅም አስተያይቶ ፌደራሉና ክልሉ እንዴት ተሰናስሎ ጸጥታውን እንደሚያስጠብቅ አይተን በዛ መሰረት ነው የምንሄደው። አሁንም ጊዜ አለን።